በሳይንስ ሙዚየም እየተካሄደ ያለው የግብርና ኤግዚቢሽን የግብርናን አቅምና ግንዛቤ ከመጨመር ባሻገር አምራችና ተጠቃሚን የማገናኘት እድል አለው ብለዋል የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ። በኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ የተመራው ልዑክ በአዲስ አበባ ሳይንስ ሙዚየም ለአንድ ወር የተከፈተውን የግብርና ኤግዚቢሽን ጎብኝቷል። እንዳልካቸው አባቡ ላንዶር የሚቆየ ግብርና አውደ ርዕይ በሳይንስ ሙዚየም ተከፍቶ በርካቶች እየጎበኙት ይገኛሉ። በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የተመራ ልዑክም ይህንኑ አውደ ርዕይ ጎብኝቶታል። በጉብኝቱ መጨረሻ ንግግር ያደረጉት አቶ ሽመልስ ይህ አውደ ርዕይ ትልቅ ልምድ የሚቀሰምበት መሆኑን አንስተዋል። እንደዚህ አይነት ስራዎች በሌሎችም ሴክተሮች መለመድ አለባቸው። ስፔሻሊ ግብርናችን እስካሁን ኢትዮጵያን ተሸክመዋል፣ ወደፊትም ተሸክሟት ይቀጥላል። የሚፈለገው ቦታ አልተሰጠውም፣ ትኩረት ሳግኝ ቆይቷል። አሁን በበጀት በአመራር በሰው ኃይል ጠቅላላ ከፍተኛ ትኩረት እያገኘ ያለ ክፍለ ኢኮኖሚ ነው። አርሶ አደራችን አርብቶ አደራችንም አስደናቂ ውጤቶችን እያመጣ ነው ያለው። ያንን ውጤት ትውልድ እንዲማርበት፣ ባለሙያዎች ይበልጥ እንዲመራመሩበት፣ የምርምር ውጤቶች ቦታ እንዲያገኙ እንደዚህ አይነት ኤግዚቢሽኖች መዘጋጀታቸው እጅግ በጣም ትልቅ ቦታ አለው። አምራቾችን ከተጠቃሚዎች ጋር የሚያገናኝበት እድልም ሰፊ ስለሆነ ግብዓት ያላቸው አካላቶች አቅርበው ሌሎች ግብዓት የሌለበት ቦታም ለማወቅ ስለሚረዳ እንደዚህ አይነት ኤግዚቢሽኖች በጣም መጠናከር አለበት። ግብርና ለዘመናት ሀገር ማሻገሩን ያነሱት ፕሬዚደንቱ ዘርፉ በኦሮሚያ ክልል እየተሻሻለና በስፋት እየተሰራበት ነው ብለዋል። በስንዴ አዲስ የታሪክ እጥፋት በኢትዮጵያ ታሪክ ተሰርቷል። በኦሮሚያ ክልል ብቻ ከዚህ በፊት ከ30 ሚሊዮን ኩንታል አካባቢ ነው ሲመረት የነበረው። ባለፉት ዓመታት በክረምትና በበጋ በተሰራው ስራ ሄክታሬጁንም በመጨመር ፕሮዳክቲቪቲውንም በመጨመር አሁን በአጠቃላይ ከ100 ሚሊዮን ኩንታል በላይ በዘንድሮ በበጋና በክረምት ተመርቷል። የሚቀጥለው ዓመት የያዝነው እቅድ 180 ሚሊዮን ኩንታል የማድረስ ነው። ከዚህ በፊት ስናመርት የነበረው በክረምት ብቻ ነበረ። ወደ 900 ሺህ ሄክታር አካባቢ ነው ከአራት ዓመት በፊት የምናመርተው። አሁን ዘንድሮ በክረምትና በበጋ 2.8 ሚሊዮን ሄክታር ላይ አድርሰናል። የሚቀጥለው ዓመት ደግሞ 4.7 ሚሊዮን ሄክታር ነው ከስንዴ ለማምረት የሚጠበቅ። የግብርናው ዘርፍ በክልሉ ምንም እንኳን በዚህ ልክ ቢሰራበትም ዓለም ከደረሰበት አኳያ ግን በስፋት መስራትን ይጠይቃልም ተብሏል። ዘንድሮ በታሪክ ለመጀመሪያ ጊዜ በበጋ የምናመርተው በ2016 ምርት ዘመን ከክረምቱ ይበልጣል ማለት ነው። ለመብለጥ ነው እየሄደ ያለው። ይሄ አርሶ አደራችን፣ ባለሙያዎቻችን፣ በየደረጃ ያሉ የግብርና አመራሮች ይሄ ለዚህ ትኩረት ሰጥተው የሰሩት ተአምር ነው። ይሄ ከቀጠለ ኢትዮጵያ አስተማማኝ የሆነ የግብርና ከግብርና ከስፔሻሊ ከስንዴ ደግሞ አስተማማኝ የሆነ ምርት እና ቀጣይነት ያለው ምርት ለማረጋገጥ እድል ይሰጣል። ይህንን ለማድረግ በግብአት በጥናትና ምርምር በሌሎችም ቀጣይ ስራዎች የሚጠይቁ ስራዎች አሉ። ፕሮዳክቲቪቲያችን አሁንም ከዓለም አንጻር ስናይ በጣም እጅግ ኋላቀር ነው። እሱን ማሻሻል ይጠበቅብናል።